ኢትዮጵ ሲዬ እንግዲህ በተለይ ሁላችንም ሰዎች ድጋፍ እንፈልጋለን አይደለ? ህፃናት ሲሆኑ ደግሞ ትምህርታቸውን በአግባቡ እንዲከታተሉ፣ ምግብ እንዲመገቡ፣ ልብስ እንዲያገኙ ደግሞ ድጋፍ ያስፈልጋቸዋል። ይህን ድጋፍ ከቤተሰቦቻቸው ያገኛሉ። ይህ ብቻ ሳይሆን ይህን ድጋፍ ደግሞ ቤተሰቦቻቸው ማድረግ ከቻሉ ሌላ አካል ድጋፍ ያደርግላቸዋል። ዛሬ ከሌላ አካል ድጋፍ ስለሚያገኙ ህፃናት ነው የምናቀርበው። ኢትዮጵ ሲዬ ማንም ሰው እኛን ሲደግፈን ምን ማድረግ አለብን? ማመስገን አለብን። በጣም ትክክል። ታዲያ ዛሬ የምስጋና ቀን ነውና እነዚህ ህፃናት ለሚደግፏቸው፣ ለሚረዷቸው ግለሰቦች ምስጋና ሊያቀርቡ ነው። በነገራችን ላይ ኢትዮጵ ሲዬ ሰው ስላለው ብቻ አይደለም የሚደግፈው። እነዚህ ህፃናት የሚደገፉት ከተለያዩ ተማሪዎች፣ በእስር ላይ ያሉ ሰዎችም ከሚበሉት ምግብ ቀንሰው ይደግፏቸዋል። ተማሪም ከትራንስፖርት ከሚሰጠው ላይ ቀንሶ ይደግፋቸዋል። ስለዚህ ሁላችንም መስጠትን መለማመድ አለብን። የተሰጠንን ደግሞ ነገር አመስግነን መቀበል አለብን አይደል ኢትዮጵ ሲዬ? ዝግጅቱን ቁጭ ብለን እንከታተል። ልጆች በጣም ትደሰታላችሁ። ማመስገን ብቻ ሳይሆን በእለቱ በርካታ አዝናኝ ፕሮግራሞች ቀርበዋል። ቁጭ ብለን እንከታተል ኢትዮጵ ሲዬ። ልጆች ነገ ውጤታማ ሆነው ራሳቸውን፣ ሀገራቸውን፣ ቤተሰባቸውን እንዲጠቅሙ ድጋፍ ሊደረግላቸው ይገባል። ሁላችሁም ድጋፍ ሊደረግላችሁ ይገባል። ይህን የሚያደርጉላችሁ ቤተሰቦቻችሁ፣ የሚያውቋችሁ ሰዎች፣ የማያውቋችሁም ሰዎች ለእናንተ ድጋፍ ሊያደርጉ ይችላሉ። ዛሬ የማያውቋቸው ሰዎች ግን ስለ እነዚህ ልጆች ያገባናል ያሉ ሰዎች ድጋፍ ያደርጋሉ። ፍቅር ለህፃናትና ቤተሰብ ልማት በጎ አድራጎት ድርጅት ከቻይልድ ፈንድ ኢትዮጵያ ጋር በመተባበር ለአንድ ህፃን አንድ ደጋፊ በማፈላለግ ህፃኑና ደጋፊው በድርጅቱ በኩል በደብዳቤ እንዲገናኙ ያደርጋል። ድርጅቱ ከተለያዩ ሀገራት ደጋፊዎችን በቻይልድ ፈንድ ኢንተርናሽናል አማካኝነት የሚያገኝ ሲሆን ደጋፊዎችንም ከሚከተሉት ሀገራት የተውጣጡ መሆናቸውን ለመጥቀስ ወዳለሁ። ከአሜሪካ 725፣ ኮሪያ 536፣ አውስትራሊያ 301፣ ታይዋን 280፣ ጀርመን 60፣ ስዊድን 17፣ ዴንማርክ 7፣ ፈረንሳይ 9 እና አየርላንድ 7 ሲሆኑ በአጠቃላይ 1942 ደጋፊዎች ለ1942 ህጻናት ግንኙነት እና ድጋፍ ያደርጋሉ ማለት ነው። እነዚህ ህጻናት በፍቅር ለህጻናትና ቤተሰብ ልማት በጎ አድራጎት ድርጅት አማካኝነት ድጋፍ ተደርጎላቸው ትምህርታቸውን በሚገባ በመከታተል ላይ ይገኛሉ። ዛሬ ልዩ የምስጋናና የመዝናኛ ፕሮግራም እየተካሄደ ነው። ህጻናቱን የሚደግፉት እነማን መሰሏችሁ? ተማሪዎች፣ ሰራተኞች፣ ትንንሽ ገቢ ያላቸው ግለሰቦች፣ በርካታ ሰዎች ለነዚህ ህጻናት ስፖንሰር ወይም ድጋፍ ይሆኗቸዋል። የሚደግፏቸውን የሚረዷቸውን ግለሰቦች ዛሬ እነዚህ ህጻናት ማመስገን ፈልገዋል። ለተደረጉ ወገና ልቡና ለትውልድ ደጋፊዎች እናቅርብ ምስጋና። በዛሬ ጥረታችን ተደቀ እንሆናለን። ሐኪም አስተማሪ፣ ኢንጂነርነን ታሪክ እንሰራለን። ደህንነትን ጥለን ሆነን መልካም ዜጋ በእኛም በተራችን ለሌሎች ልንተጋ አርጊዳን ገብተናል። ውደረቶቻችን በናንተ ምነረን ቤተሰቦቻችንን ስራ አግኝተዋል። ትምህርት ቤታችን ምቹ ሆኖልናል። እናቶቻችንን ሕክምና አገኙ። ጤና ጣቢያዎቹ ስለደወሉ ይሁሉ የሆነ በእርሱ እገዛ ነው። እድሜን ያርዝመው ሌላ ምን እላለሁ? እድሜን ያርዝመው ሌላ ምን እላለሁ? ስላዳመጣችሁን አመሰግናለሁ። ቴንክ ዩ ፎር ፍሬንድሺፕ ፎር ካይንድነስ ፎር ታውት ቴንክ ዩ ፎር ወርድስ ኦፍ ሰፖርት ዛት ዩ ብሮት ቴንክ ዩ
Betty and Sheikh Yusuf, thank you for helping to work with reaching my goal. Thank you for showing me all that history. Thank you for being you the one for me. Mr. Pekatron, thank you, thank you. በዚህ ዝግጅትም የተለያዩ አዝናኝና አስተማሪ ፕሮግራሞችን ቀርቧል። መስጠት ማካፈል ሁልጊዜም የሚያስደስት ነገር ነው። እነዚህ ህፃናትም በአቅማቸው ለተቸገሩና ለሌላቸው ያካፍላሉ። ድጋፍ የሚያገኙት ህፃናት ትምህርታቸውን በሚገባ እንዲማሩ ክትትል ይደረግላቸዋል። ጥሩ ውጤት ያመጡ ደግሞ ይሸለማሉ፣ እውቅና ይሰጣቸዋል። ከአንድ ተማሪ ጋር ያደረግነውን ቆይታ እንከታተል። በትምህርቱ ጥሩ ውጤት ያመጣልኝ ወደዚህ ጋብዘዋለሁ። ቢኒያም ሽመልስ ይባላል። ከአንደኛ ክፍል ጀምሮ እስከ ስድስተኛ ክፍል አንደኛ ነው እና የሚወጣው። እስኪ በጭብጨባ ወደዚህ ሸኙ ቢኒያም። ቢኒያም ሃይማኖት በጣም ጎበዝ። በዚህ ልጅ ውስጥ ታቅፎ ለሱ የሚገባውን ድጋፍ እየተደረገለት ትምህርቱን እየተማረ ነው። ታዲያ ቢኒያም ይህ እድል ሲመቻችለት ከሱ የሚጠበቀውን ነገር ደግሞ ማድረጉ አልተወም። ቢኒያም እንዴት ጎበዝ ልጅ ብትሆንቻል። ከአንደኛ እስከ ስድስተኛ ክፍል በእውነት አንደኛ ወጥተሃል። እንደዛ ጎበዝ ሆኖ የቻልኩበት ምክንያት በመጀመሪያ ደረጃ አስተማሪ በሚያስረዳ ወቅት በደንብ እሰማዋለሁ። ከዛ ደግሞ እሱ በሚያስረዳ ወቅት ያልገባኝ ወይም ያልተረዳሁት ነገር ካለ በክፍል ውስጥ እጠይቃለሁ። በስታፍ ወይም በሌላ ቦታ በሚገኝበት ወቅት ያልገባኝ ምራክን ብታስረዳኝ በሚል ወቅት እኔ በደንብ እንድረዳና ከትምህርቱ ውጭ ሌላም የተለያዩ ነገሮች እንዲገባኝ ይረዱኛል። በጣም ጎበዝ። ስለዚህ ክፍል ውስጥ መጨረስ የሚገባውን የቤት ስራ ጨርሶ ይወጣል። የቤት ስራ ማለት ያልገባውን መጠየቅ፣ አስተማሪ ሲያስረዳ በሚገባ መከታተል። ቢኒያም በጣም የምትወደው ጨዋታ ምንድን ነው? ልጆች መጫወትም ስላለባቸው የምወደው ጨዋታ እግር ኳስ ኳስ። ማንን ነው በጣም የምታደንቀው እስኪ ከተጫዋቾች? በዓለም አቀፍም በሀገራችን በዓለም አቀፍ ማደንቀው ሊዮኔል ሜሲ ነው። ከኢትዮጵያ ደግሞ ጌታነህ ነው ተሳይ። እሺ እንግዲህ ትምህርት ቤት ውስጥ የምታደርገውን ነገር ነግረህናል። ቤት ውስጥ ስትመጣስ እንዴት ነው የምታደርገው? ገረንስ ቤት ውስጥ እንደገባሁኝ መጀመሪያ ላይ ምግብ እበላለሁ፣ ከዛ ቤት አስተካክላለሁ፣ ከዛ የቤት ስራዬን ሰርቼ ማጥናት ያለብኝና ወደፊት የምማረውን ነገር ቶሎ እንድገረኝ አጠናለሁ። አጨብጭቡለት። ቶሎ ለመሆኑ ትልቅ ስትሆን ምን መሆን ነው የምትፈልገው? ቢኒያም ልጆች ሁላችሁም ያደረገላችሁን የደገፋችሁን መልካም ፍቅርም የሰጣችሁን ቢሆን ልታመሰግኑ ይገባል። ደግሞ ጠንክራችሁ ተማሩ፣ ጎበዝ ልጆችም ሁኑ። ኢትዮጵስም ከአንዲት ጎበዝ ልጅ ጋር የነበራትን ቆይታ እንከታተል። ስምሽ ማነው? በእምነት ጸጋዬ። በእምነት ጸጋዬ። እሺ፣ የት ነው የምትማሪው? ቃለ ሕይወት። እሺ፣ ዛሬ ምንድን ነው የምትነግሪኝ? ተረት። እስቲ በይ። እንቆቅልሽም እነግርሻለሁ። እሺ እሺ፣ ተረት ንገሪኝ በቅድሚያ። ተረት ተረት። የላም በረት። አንድ አያንበሱና አንድ ጦጢት ነበሩ። እሺ። ከዛ አያንበሱ አንድ ቀን የሆነ የማይጣፍጥ ቆሻሻ ምግብ በላና ታመምኩኝ ብሎ ሲጮህ፣ እሺ አውቃ ጦጢቷ እሺ እመጣለሁ ስትለው የተደበቀች። ከዛስ?
የት እንደተደበቀሽ ልንገርሽ? እሺ። ዛው ውስጥ ከዛ በኋላ አያምበሱ ድንገት ትንሽ ቆይቶ ብቅ ሲል እሺ ብቅ ሲል ሁሉም እንስሳት ውስጥ ጋብተው ሲጠይቁኝ አንቺ ለምን አልገባሽም ብሎ ተቆጣት። ታጣት አይ ዋሻ ውስጥ አሉት እስኪመለሱ ነው አሏት። ታርቲ መልሶ አፊን በደባቡስ ዳቡ ከለበት ጨባ። በጣም ጎበዝ። እሺ ሌላስ? እንቆቅልሽ ጠይቂኝስ። እንቆቅልሽ ምን አውቅልሽ? አንድ ግራላት በእጇ ሄደች። አንድ ግራላት በእጇ ሄደች። አንድ ግር ነው ያላት። ሰዓት ነች አይደለም? ወድቀሻል። እሺ አንድ ግር አላት። ልንገርሽ? እሺ ኢትዮጵያ ሂጄ ሁሉም በደጄ መልሱ እጅ። አዎ እሺ። አይነ ለጠይቅሽ እንቆቅልሽ የሚከብደኝ ነው። የሚከብደኝን ጠይቅኝ ካልሆነ አልመልስም። እሺ ምን አውቅልሽ? የንጉስ ክምር ቢቀምሱት የማይገመስ የንጉስ ክምር ቢቀምሱት የማይገመስ ቆሻሻ አይደለም። አገር ስጭኛ በአዲስ አበባ ሄጄ ሁሉ በጄ መልሱ ጨው ነው። ይህን መመለስ ያቅተኛል። በጣም ነው የማመሰግነው። እንቆቅልሽ ስለነገርሽ እያመሰግናለሁ። ሳምኛ ቻው። ኮሜዲያን አስረስ በቀለም በዝግጅቱ ላይ ተገኝቶ ልጆችን ስለማካፈል ስለመስጠት አስተምሯቸዋል። ቲያትሩ እንዴት አዝናኝ ነበር መሰላችሁ? ምን ፈልገሽ መጣሽ? ልጆች ሁላችሁ በህይወታችሁ መልካም ነገር አድርጉ። መልካም ላደረገላችሁ ማመስግኑ። እኛ ዛሬ ከዚህ ዝግጅት የተማርነው ይህንን ነው። እናመሰግናለን።